ሰነበታችሁ አድማጭ ተመልካቾቻችን በዚህ ሳምንት በሚኖረን ልዩ የክብረ ቅዱሳን መርሃ ግብራችን ስለ ኢትዮጵያውያን ነገስታት ስለ አብርሃ ወአጽብሐ ታሪክ እንመለከታለን። የቅዱሳን ነገስታት አባቶቻችን የአብርሃ ወአጽብሐ ረድኤት በረከታቸው ከሁላችን ጋር ይሁን። ቅዱሳን ነገስታት አብርሃ ወአጽብሐ አባታቸው ታዚር እናታቸው ሶፊያ በቅድስና የሚኖሩ እግዚአብሔርን በቅድስና በንጽህና የሚያገለግሉ ነገር ግን ልጅ ያልነበራቸው መካኖች ነበሩ። ዘወትር ጌታ ሆይ ደስ የሚያሰኝ በተዛዝህም የሚመራ ልጅ ስጠን እያሉ ወደ እግዚአብሔር ይለምኑ ነበር። ከእለታት በአንዲት ቀን ስለ እግዚአብሔር ቸርነት ሲነጋገሩ ንግስት ሶፊያ የሐና እመ ሳሙኤልን ጸሎት በመጥቀስ እርሷም እንደ ሐና ሱባኤ ገብታ ፈጣሪዋን እንድትለምን ንጉሱን ጠየቀችው። ንጉሱም ኦ ብእሲቶ ሰናየ ሐለኪ አንቺ መልካም ሴት ሆይ መልካምን ነገር አስበሻል በማለት በመክሯ ተስማምቶ ሱባኤ ገብታ ፈጣሪዋን በጸሎት እንድትጠይቅ ፈቀደላት። ንግስት ሶፊያም ሱባኤ ገብታ ፈጣሪዋን መለመን ጀመረች። ከጸሎቷ መካከል ጥቂቱን እንመልከት። በኪሩቤል ላይ የምትኖር የቀለያትንም ጥልቅ ባህርንም የምትመለከት ጌታዬ ሆይ ፈጣሪ ኢየሱስ ክርስቶስ ሆይ አቤቱ ጸሎቴንና ልመናዬን ስማኝ ለቅሶዬንም አድምጥ ችላም አትበለኝ እያለች ወደ እግዚአብሔር ታነባ ነበር። ይህች ደግ ንግስት ሶፊያ በብዙ ጸሎትና እንባ ሱባኤዋን ለመጨረስ ስትቃረብ አንድ ራእይ ተገለጸላት። እርሱም ከተራራ ላይ የተተከለች ረዥም ዛፍ አየች። ፍሬዋም ጫፍ እስከ ጫፍ የሞላ ነበር። ጫፎቿም ምድርን የሚሸፍኑ ነበሩ። አንድ ሰው ብርሃን ለብሶ ብርሃን ተጎናጽፎ በእጁ ትእምርተ መስቀል ያላት የወርቅ ዘንግ ይዞ መጣ። መሰላሎቹን ከዛች ዛፍ ግራና ቀኝ አቆማቸው። ንግሥት ሶፊያ ግን የዚህ ራእይ ምስጢር አልገባትም ነበርና ተጨነቀች። ምስጢሩን ይገልጽላት ዘንድም ፈጣሪዋን ለመነችው። የለመኑትን የማይነሳ የነገሩትን የማይረሳ እግዚአብሔር አምላክ የራሱ ባለሟል የሆነውን የመላእክት አለቃ ሊቀ መላእክት ቅዱስ ሚካኤልን ላከላት። መልአኩም ቅዱስ ሚካኤል ብርሃንን ተጎናጽፎ ነበርና ከመልኩም ግርማ የተነሳ የነበረችበት ቦታ ሁሉ ብርሃን ሆነ። የመላእክት አለቃ ቅዱስ ሚካኤልም በቀኟ ቆሞ ራእይዋን ተረጎመላት፣ እንዲህም አላት፦ ያየሻት ዛፍ ወንጌል ናት። ዛፏ የተተከለችባት ተራራም ኢትዮጵያ ናት። የዛፏ ፍሬም ሃይማኖት ነው። ምድርን ያለበሱ ቅርንጫፎቿም መምህራን ናቸው። ብርሃን ለብሶ መሰላሎቹን በዛፏ ግራና ቀኝ ሲያስቀምጥ ያየሽው ሰውም አባ ሰላማ ከሳቴ ብርሃን ተብሎ የሚጠራው ፍሬምናጦስ ነው። በእጁ የያዛት የወርቅ ዘንግ ጥምቀት ናት። እነዚህም ሁለቱ መሰላሎችም ልጆችሽ ናቸው። በመሰላሉ የሚወጡ የሚወርዱ ሰዎችም ምእመናን ናቸው። የሚበሉትም ፍሬ የክርስቶስን ቅዱስ ሥጋና ክቡር ደም ነው ብሏት ከእርሷ ተሰወረ። ክብረ ቅዱሳን የእቴ ክብረ ቅዱሳን
በተመሳሳይ ሁኔታ መልአኩ ቅዱስ ሚካኤል ለንጉሱ በራእይ ተገልጾ ንጉሶይ እግዚአብሔር የሰጠህን እነዚህን እንቆች እንካ ተቀበል ብሎ ተሰወረ። እግዚአብሔር ይሁን ብሎ የወደደውና የፈቀደው አይቀርምና እግዚአብሔር ንግስት ሶፊያንና ንጉስ አዚርን በበረከት ስለጎበኘ ሶፊያ ጸነሰች። የጽንሷ ሙራት በተፈጸመ ጊዜ ታሳስ 29 ቀን በ312 ዓመተ ምህረት መንታ ልጆችን ወለደች። ህፃናቱ ከተወለዱበት ቀን ጀምሮ እንደ አዋቂ ሰው በፍቅር ተጠምደው አንዱ ለሌላው በማሰብ ጡት እየያዙ አንደኛው ለሁለተኛው ይሰጣጡ ነበር። እንደ ህፃናት ጸባይ አላለቀሱም። ነገር ግን የተባረከ እግዚአብሔር አምላክ አበዊነ የአባቶቻችን አምላክ እግዚአብሔር ይመስገን እያሉ ያመሰግኑ ነበር። እንደ ሙሴ ሥርዓትም ወደ ቤተ ክርስቲያን ወሰዷቸው። እግዚአብሔር ተግዳሮትን ሽሙጥን ከእኛ አራቀ ሲሉ ስማቸውንም አዝጓጉ ብለው ጠሯቸው። አዝጓጉ እግዚአብሔርን እንዲያገለግሉ በብጻት የተወለዱ ስለነበር በተወለዱ በአምስት ዓመታቸው በታላቅ ክብርና ስነ ሥርዓት ወደ ቤተ መቅደስ ገቡ። ኑሯቸውና እድገታቸው በቤተ መቅደስ ሆነ። መጽሐፍተ ኦሪትንም እየተማሩ አደጉ። አዝጓጉ በተወለዱ በ12 ዓመታቸው ቤተ መቅደስ በገቡ በ7 ዓመታቸው አባታቸው ንጉስ ታዚር አረፈ። ምንም እንኳን እናታቸው ሶፊያ ለጥቂት ጊዜ መንግስቱን ስትመራ እንደቆየች ቢታወቅም መንግስቱን ለዘለቄታው ለሚመራ ማስተላለፍ ግድ ሆነ። በዚህ ጊዜ ሁለት አበይት ችግሮች ተከሰቱ። እነርሱም አንደኛ ልጆቹ የብጻት ልጆች በመሆናቸው ቤተ መቅደስ መግባታቸው፣ ሁለተኛ የንጉስ ልጅ ይሾም ቢባልም ልጆቹ በአንድ ጊዜ የተወለዱ መንትዮች በመሆናቸው ለማንኛው መስጠት እንደሚቻል አሳሳቢና አስቸጋሪ ጉዳይ መስሎ ነበር። ነገር ግን ሰው የሚቸገረው እንደራሱ ፈቃድ እየተመራ በራሱ ውሳኔ ሲጓዝ እንጂ በእግዚአብሔር ፈቃድ ሲሆን መፍትሄው ከእግዚአብሔር በመሆኑ ችግሩ ከባድ አልሆነም። በዚህ መሰረት ህዝቡ ሊቀ ካህናቱን ፈቃደ እግዚአብሔርን ጠይቀልን አሉት። ሊቀ ካህናቱ ወደ ቤተ መቅደስ ገብቶ የአብርሃም፣ የይስሐቅ፣ ያዕቆብ የአባቶቻችን አምላክ ፈጣሪ እግዚአብሔር ሆይ ሙሴን በደብረ ሲና ሳሙኤልን በቤተ መቅደስ እንደተነጋገርካቸው ጸሎቴንና ልመናዬን ስማኝ፣ ፊትህንም ከእኔ አትመልስ፣ ፈቃድህን የሚነግረኝን ደገኛውን መልአክህን ላክልኝ ብሎ ጸለየ። እግዚአብሔር ልመናውን ሰማና መልአኩ ቅዱስ ሚካኤልን ላከለት፣ እንዲህም አለው። እግዚአብሔር እነዚህን ሁለቱን ልጆች አንግስ፣ ሁለቱንም በአንድ መንበር አስቀምጣቸው ብሎሃል አለው። ልጆቹ ግን እኛ ስለ እግዚአብሔር የብጻት ልጆች ሁነን ተሰተናልና መንገስ አይገባንም፣ ሌላ ንጉስ ፈልጉ አሉ። ህዝቡም እጅግ አዘኑ። ነገር ግን ነገሩ ፈቃድ እግዚአብሔር ስለነበረ መልአኩ መጥቶ በዘመናችሁ ብዙ ሥራ ይሰራ ዘንድ አለውና በእጃችሁም አብያተ ክርስቲያናት ይታነጻሉና እሺ በጄ በሉ፣ የሊቀ ካህናቱንም ቃል ስሙ አላቸው። እነርሱም የእግዚአብሔር ፈቃድ ይሁን አሉ። ሥርዓተ ንግሥናቸውም በታላቅ ክብርና ሥርዓት ተፈጽሞላቸው ስመ መንግሥታቸውም ኢዛና እና ሳይዛና ተብሎ ነገሱ። በአንድ መንበር ሁለቱም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ነገሱ። በሚያስደስትና በሚያስደንቅ ፍቅር ኢትዮጵያን መምራት ጀመሩ። በክፋት የተነሳሳባቸውን ጠላት አልተቀበሉ። በዘመናቸው ፍትህ አልተጓደለም፣ ድሃ አልተበደለም። እንደ ነገሥታት ሥርዓት በቤታቸው በር ዘብ አልቆምም፣ ፍትህ አልተጓደለም። በገፊና በተገፊ ይፈርዱ ዘንድ በአደባባይ ይቀመጡ ነበር እንጂ። ኢትዮጵያ በዘመናቸው የታወቀች ሆነች። የኢዛና ሀገር ተብላ ዜናቸው በየአህጉሩ ሁሉ ተሰማ። በዘመናቸውም አመፀኞች ቀማኞች አልነበሩ። ነገር ግን ወጣቶቹ ነገሥታት አንድ ነገር ያስጨንቃቸው ነበር።
የጭንቀታቸውንም ለሊቀ ካህኑ ነገሩት። እኛን የሚያስጨንቀን ስለ መንግስታችን አይደለም፣ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መወለድ ነው እንጂ አሉት። እርሱም ጌቶቼ ይህስ ምስጢር ለእኔም ድንቅ ነው አላቸው። ነገር ግን በአላሜዳ የመጣ ፍሬምናጦስ የሚባል አንድ ሰው እሱ እናንተም አነጋግሩት። የኢትዮጵያ ሰዎች ግዝረትና እምነት አላችሁ ጥምቀትና ቁርባን የላችሁም እያለ ይናገራልና አላቸው። እነርሱም ፍሬምናጦስን አስጠርተው ስለ ነገረ ትስብእቱ ምስጢር እንዲያስረዳቸው ጠየቁት። እርሱም ነቢያት በመንፈስ ቅዱስ ተቃኝተው ተመርተው አካላዊ ቃል እግዚአብሔር ወልድ ይወለዳል ካሉበት ጀምሮ የልደቱን የጥምቀቱን ትምህርቱን የስቅለቱን የሞቱን የትንሣኤውን የእርገቱን ምስጢር በሚገባ አስተማራቸው። ሐዋርያትም በጌታ ተሹመው ዓለምን ዙረው ማስተማራቸውን ተረከላቸው። እነርሱም ፍሬምናጦስን ይህን ሥርዓት በሀገራችን እንድታስፋፋ አሉት። እርሱም በወቅቱ ሥልጣነ ክህነት አልነበረውምና ይህን ሥራ ለመሥራት ሥልጣነ ክህነት ያስፈልጋል አላቸው። ነገሥታቱም ደብዳቤ ጽፈው ወደ እስክንድሪያው ፓትርያርክ እንዲሾምላቸው ሀገራቸውንም ተዘዋውሮ እንዲያስተምርላቸው ገጸ በረከት በማስያዝ ፍሬምናጦስን ከብዙ ሊቃውንት ጋር ላኩት። ቅዱስ አትናቴዎስም ደብዳቤውን ባነበበ ጊዜ እጅግ ተደስቶ ፍሬምናጦስን አቡነ ሰላማ ከሳቴ ብርሃን በማለት ሹሞ ወደ ኢትዮጵያ ሰደደው። ቅዱስ አትናቴዎስ ለአቡነ ሰላማና አብረውት ለነበሩት ሊቃውንት መጽሐፍተ ብሉያትን መጽሐፍተ አዲሳትንና የሥርዓተ ቤተ ክርስቲያን መጽሐፍትን ሌሎችንም ንዋየ ቅድሳትን አስይዞ ለነገሥታቱ ደብዳቤ ጽፎ ከብዙ ገጸ በረከት ጋር በታላቅ ክብር ሸኘው። ክብረ ቅዱሳን ቅዱስ አትናቴዎስ የተላከውን ደብዳቤ ለነገሥታቱ ካቀረበና የጉዞውን ነገር ሁሉ ካስረዳ በኋላ የማጥመቅ ሥራውን ቀጠለ። ከሁሉም በፊት ሁለቱን ነገሥታት እንዲጠመቁ አደረገ። ሁለቱንም አጠመቃቸው። ኢዛና አብርሃ፣ ሳይዛናን ደግሞ አጽብሃ ብሎ ስመ ክርስትናም ሰየመላቸው። ቀጥሎም ሰራዊቱና ሕዝቡ ሁሉ ተጠመቁ። ሥርዓተ ቁርባንም ድንኳንን አስተክለው ተፈጸመላቸው። አብርሃ ወአጽብሃ በአክሱምና በአካባቢው ሕዝቡን አስተምረው ካጠመቁ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመላእክት ጋር ተገልጾ በተራራ ላይ አሁን መካሄደ እግዚኦ ተብሎ በሚጠራው ቦታ ቆሞ ታያቸውና በዚህ ቦታ ቤተ ክርስቲያን ስሩልኝ አላቸው። ነገር ግን ቦታው የውሃ ማከማቻ ባህር ስለነበረ ከየት እንስራ አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስም ከገነት ትንሽ አፈር አምጥቶ በውሃው ላይ በተነ። ያችን ባህር እንደ በረሃ ደረቅ ሆነች። ጌታችን መድኃኒታችን ኢየሱስ ክርስቶስም ቤተ ክርስቲያኔን ከዚህ ቦታ ስሩ ብሎ አዟቸው ወደ ሰማይ እንዳረገ በታሪክ እንረዳለን። ነገሥታቱም የቤተ መቅደስ ሥራ ወደሚችሉት ወደ ጢሮስ ንጉሥ የኪራንንም ልጆች እንዲልክላቸውና እንዲያንጹላቸው ከብዙ ወርቅና ገንዘብ ጭምር ደብዳቤ ላኩ። በዛም ወራት የግሪክ ጥበበኞችና የጢሮስ ብልሃተኞች መጡ። የጠቢባኑም ቁጥር 24 ነበሩ። እነርሱም 12ቱ የግሪክ ጽር ጥበበኞች 12ቱ የኪራን የልጅ ልጆች የሆኑ የጢሮስ ብልሃተኞች ነበሩ። ጠቢባኑም በየምድባቸው በአንዲት ቦታ
የአስራሁለት ቤተ መቅደስ መሰረት ጀመሩ። መሰረቱን ሲያከናውኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ለነገስታቱ ታያቸው። እነሱም ባዩት ጊዜ ሰገዱለት። ይህች የምትሰሯት ቤተ መቅደስ እንደ ኢየሩሳሌም ያለች ሰማያዊት ናት ብሎ ባርኳቸው ተሰወረ። ይህ ቤተ መቅደስ ስራው ሁሉ በግሩም ሁኔታ ተከናውኖ ለ600 ዓመታት አገልግሎት ሲሰጥ ከቆየ በኋላ በ10ኛው መቶ ክፍለ ዘመን በአንበሳው ደም ዘመነ መንግስት እርሱን ድል ነስታ 40 ዓመት በነገሰችው በይሁዲት ጉዲት ተቃጥሏል። አብርሃና አጽብሃ በመላው ሀገር እየተዘዋወሩ ሐዋርያዊ አገልግሎታቸውን ከመፈጸማቸውን በተጨማሪ የ154 አብያተ ክርስቲያናትን ያሳነጹ ሲሆን ከነዚህም 44ቱ አስደናቂዎች ናቸው። ባለ 44ቱ ምሰሶ ከፍልፍል ድንጋይ የተሰሩ ሲሆኑ ከነዚህም ውስጥ በገልአልታ የሚገኘው ሰው የማይከፍተው ሰው የማይዘጋው የቀመረ 40ቱ እንስሳ ቤተ ክርስቲያን ይገኝበታል። ቅዱሳን ነገስታት በሀገሪቱ ተከፋፍለው በተለያዩ ሀገረ ስብከቶች ወይንም በተለያዩ ክፍላተ ሀገራት እየተዘዋወሩ በጣም ብዙ አብያተ ክርስቲያናትንና ገዳማትን ሲያስፋፉ እንደነበረ ከገድል ታሪካቸው እንረዳለን። በመጨረሻም ታላቁ አብርሃ በ374 ዓመተ ምሕረት ጥቅም 4 ቀን ዕለተ እሁድ አረፈና ተቀበረ። ወንድሙ አጽብሃ ደግሞ ጥቅምት 4 ቀን በ379 ዓመተ ምሕረት አረፈ። ሁለቱም ነገስታት ልደታቸውም ሞታቸውም አንድ ቀን ነበረ። ሁለቱም ነገስታት ታህሳስ 29 ቀን የተወለዱ ሲሆን ጥቅምት 4 ቀን ነው ያረፉት። የዓመተ ምሕረት ልዩነት በእረፍታቸው ይታያል እንጂ ዓመተ ምሕረቱ ግን ቢለያይም በሞቱ ጊዜ በቀብራቸው ላይ ቀስተ ደመና ተተክሎ ታይቷል። እነዚህ ነገስታት ለሀገራችን ለቅድስት ኢትዮጵያ ብርሃንን የገለጹ ባለውለታዎቻችን ሲሆኑ የኦሪትን ስርዓት በአዲስ ስርዓት የለወጡ ቅዱሳን ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእነዚህ ቅዱሳን ነገስታት ቃል ኪዳን ገብቶላቸዋል። ዝክራችሁን ያዘከረ ስማችሁ የጠራ እምርላችኋለሁ፣ በስማችሁ ቀዝቃዛ ውሃ ያጠጣ እኔ የህይወት ውሃን አጠጣዋለሁ፣ በስማችሁ ለተራበ ያበላ እኔ የህይወት እንጀራን አበላዋለሁ የህይወት መጠጥንም አጠጣዋለሁ፣ በስማችሁ ቤተ ክርስቲያንን ያሳነጸ በመንግስተ ሰማያት ሰማያዊ ቤትን እሰጠዋለሁ፣ በስማችሁ ማህሌት የቆመ የመላእክትን ማህሌት አሰማዋለሁ በማለት ቃል ኪዳንን ገብቶላቸዋል። አድማጭ ተመልካቾቻችን፣ በዚህ ሳምንት ለነበረን የክብረ ቅዱሳን መርሃ ግብራችን የኢትዮጵያ ጥንተ ታሪኳ መነሻዋን ነገስታትን ከሃይማኖት አባቶች ጋር አጣምራ የያዘች መሆኗን የምንረዳበትና ኢትዮጵያውያን ነገስታት ለኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ያበረከቱትን ታላቅ መንፈሳዊ አገልግሎትና አስተምህሮንም ያስተምረናል፣ ያስረዳናል። ወደኋላ ዞር ብለን ኢትዮጵያዊነታችንን በበለጠ እንድንመለከት ኦርቶዶክስነትን ከኢትዮጵያዊነት መነጠል የማንችልበት ትልቅ የታሪክ ጥምርታ መሆኑን የምንረዳበት ታሪክ ነው በማለት የኢትዮጵያውያን ነገስታት ስለነበሩት ስለ አብርሃ ወአጽብሃ ታሪክ በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን አቅርበንላችኋል። ሳምንት በሌላ የክብረ ቅዱሳን መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። የቅዱሳን ነገስታቱ የአብርሃ ወአጽብሃ የጻድቁ አባት የአባ ሰላማ ከሳቴ ብርሃን ረድኤት በረከት ከመላው ሕዝበ ክርስቲያን ጋር ይሁን። ይቆያል።